ሰላም ጥራስትልኝ የተከበራችሁ ተመልካቾቻችን፣ ይህ የጥቁር እንግዳ ፕሮግራም ነው። የዛሬ እንግዳዬ ዳዊት እስጢፋኖስ ነው። ዳዊት እስጢፋኖስ እንግዲህ በእግር ኳስ በጣም ታዋቂ ተጫዋች ነው። ለቡና፣ ለመከላከያ፣ ለደደቢት፣ ለድሬዳዋ አሁን ደግሞ ሰበታ በመጫወት ላይ ይገኛል። የዛሬ እንግዳዬ ዳዊት ነው። እንኳን ደህና መጣ ዳዊት። እንኳን ደህና ቆየ። አባትም እስጢፋኖስ ነው፣ ሰፈርም እስጢፋኖስ ነው። ሁሉ ነገር የተገናኘ ነው አይደለ? ቡና በ2003 ዋንጫ በላ ሰኔ 20። አሁን አንዳንድ ደጋፊዎች 10ኛ ዓመቱ እንዲያሰቡት ነው። ያንን ዋንጫ በጣም መነጋገር የሆነበት ዓመት ነበር። በጣም ብዙ 5 ክለቦች የሚወዳደሩበት ጨዋታው በቴሌቪዥን የተሳበበት ድባብ ሁሉ በጣም እንትን ያለው እና እየታሰበ ነበር እና እስቲ ወደዛ ለመንደርደር እንዴት ነው ወደ ቡና የገባው? ከሱ ብንጀምር አይሻልም? እንደ መንደርደሪያ የምናደርጋቸው ነገሮች አሉ። ምሳሌ ባንክ ነበርክ፣ ጠይቀ ነበር ወደ ቡና አልተሳካም። እስቲ ከባንክ እንጀምር። ባንክ ገባለም? ባንክ ያው ሲጀምሮ የተጫወትኩት ባንክ ነው። ያው ስቴፑን ጠብቄ ያው በዋናው ቡድን ደግሞ 3 ዓመት አገለገልኩኝ። ከእንደገና ከ3 ዓመት በኋላ ነው ያው እንግዲህ ትንሽ ግጭቶች የተፈጠሩት ከባንክ ቡድን ጋር። አንድ ቡድን አንድ ተጫዋች ከቢ ሲያደግ 3 ዓመት ያገልግል የሚል ነው የፌዴሬሽኑ ሕግ። እኔ 3 ዓመት ከጨረስኩ በኋላ 1 ዓመት ቀሪ እንዳለ ምናምን ነገሩኝ። በዛ መሀል ትንሽ ግጭቶች ነበሩ እና አቁሜ ነበር 1-5 ወር ያህል እና በዛች እንትን ውስጥ በክርክሩ መሀል ነው ያው እንግዲህ መልቀቂያን ሳገኝ ከ5 ወር በኋላ ወደ ቡና ለትሬኒንግ የመጣሁት ማለት ነው። እስቲ ይህንን እንትኑን ሂደቱን ነው። ባንክ እያለ በጋዜጣም ትናገር ነበር ቡና መግባት እንደምትፈልግ ወይ ደግሞ ቡናን ጨዋታ ማየት ትፈልግ፣ እንደዚህ አይነት ነገሮች ነበሩ ነበሩ። ስፔሻሊ 95 ዓመተ ምህረት 94 95 96 ዓመተ ምህረት ላይ 94 ነው የመሳቡ ነገር የመጣው፣ ግን 95 ዓመተ ምህረት ሁሉንም ጨዋታ ማለት ይቻላል አዲስ አበባ ላይ ያሉትን አብዛኞቹን ጨዋታዎች አይቻቸዋለሁ እና በዛን ሰዓት እኔ የኢትዮጵያ ቡና የኢትዮጵያ ንግድ ባንክ የቢ ተጫዋች ነኝ እና ስቴዲየም እንገባለን። ባንክ ምንድን ነው የሚያደርግ የነበረው ያው ውስጣችን ቡና ስለነበር እኛ ባንክ ልንደግፍ ነው የምንገባው። ባንክ ለተጫዋቾቹ ከፍሎ ያስገባል። ለሲ ለቢ ለተስፋ ቡድን ተጫዋቾች ትኬት ይቆርጣል፣ ቡድኑን እንዲደግፉ ማለት ነው። እና ቦታችሁንም እንድታዩ በዛው በዛውም የወደፊቱን በሚለው እና ወይን ጠጅና ነጭ አርማውን ይዘን እንገባለን። እኛ ግን ቡና ነበር የምንደግፈው እና እኔ ብቻ ሳልሆን ሌሎች ልጆችም ነበሩ። እውነት ለመናገር ለቡና በጣም ተለክፈን ነበር እና እንግዲህ የባንክ ቢ ተጫዋች እያለሁኝ ነው የኢትዮጵያ ቡና ደጋፊ የነበርኩት ማለት። ቡና መግባትም ትፈልግ ነበር? አዎ፣ እንግዲህ መደገፍ ያው እግር ኳስ ተጫዋች ስራዬ ነው ሙያው ነው እና የማየው ነገር ደግሞ በጣም ይስብ ነበረ። በጣም አሪፍ እግር ኳስ ነበር። ከኔ ጋር ደግሞ ትንሽ ይላል ያው አስተዳደጌም አብዮት አደባባይ ወይም መስቀል አደባባይ ላይ ስለነበረ እኔ አጫጭር ነገሮች ምናምን እንደዚህ ከእንትን ጋር የተያያዙ ስለሆነ ያን ነገር የማየው ቡና ላይ ነበር በብዛት። ስለዚህ ያው መሳቡ ነገር በጣም መጣ እና እዛም ሆኜ ምንም ጥያቄ የለውም ለቡና ብጫወት ደስ ይለኛል። ያው ይሄ ደግሞ የእኔ ብቻ አይመስለኝም የብዙ ተጫዋቾችም ምኞት ነው ቡና ውስጥ ኳስ መጫወት እና ከዛ ጊዜ ጀምሮ ነው የእኔ እንትን። ግን ትኩረት መሳብ አልፈለግክም? ቡና እንዲጠይቁ አልጠይቁም? አንተ ትፈልጋለህ እንጂ እነሱ አይፈልጉም። ግን አንድ የሆነ ነገር ሰራል ቡናና ባንክ ሲጫወት ምንም አልሰራ እናን ሰው አለ እንዴ? ቡናና ባንክ ሲጫወት ልክ ነው ለታፈሰ አቀብለው አንተ ባንክ ሆነ እኔ ብዙ ችግር አምቶባል ሲሱ እናን ሰው ልክ ነው ልክ ነው። እንዳንተ አይነት ተጫዋች አሁን እንደዛ ይሳሳታል? ይሄ እንግዲህ እግር ኳስ ውስጥ ሁሉም ነገሮች ያጋጥማሉ። የማያጋጥም ነገር እስኪ ምንድን የተፈጠረው ነገሩ? በወቅቱ ያው ለባንኮች እኔ ነኝ ጎል ያስቆጠርኩት ዋናው ቡድን ነበር። ለዋናው ቡድን ዋናው ቡድን ገብተህ አሁን መጫወት ጀመርክ? መጫወት ጀምሬያለሁ። እና ምንድነው በእንትን ደረጃ በሩመር ደረጃ ይሄ ልጅ ለእኛ ይሆናል የሚል ነገር ነበረ። የቡና ደጋፊዎች ምናምን ስቴዲየም አካባቢ የሚውሉ ሰዎች እንዲህ ያወሩ ነበረ እንደዚህ እና አጫዋወቴ ከእነሱ ጋር እንደሚሄድ እና እንደሚፈልጉኝ ዝም ብሎ ያወራሉ አንዳንድ ደጋፊዎች እና ይሄ ነገር እኛ ቡድን ጋር ደርሷል። እሱ ቡናን ይወዳል፣ እንደዚህ ነው እንደዚህ ነው። ከቢም ጀምሮ ይሄ ኬዝም ስላለ ቢም እያለው ስለምደግፋቸው እና አጋጣሚ ቡና ላይ እኔ ጎል ያገባሁት። ከዛ 1-5-10 ደቂቃ ከተጫወቱ በኋላ ያው ተቀባይ አጣሁኝ። በወቅቱ ያው ወደኋላ ስመልሰው የቡና አጥቂ ታፈሰ ነበረ፣ በረኛ አጥፎ አገባው ጎሉን። አይተው ነው የሰጠው?
አይ እንደዛ አይነት እንኳን ዳይ አንተ እንግዲህ በጠባብ ማህል እኮ ብዙ ሰው መታይ ሰው ነውና አትቸገርም እንዳይን ነገርና እንዴት ነው ለታፈሰ በእንደዚህ አይነት ኳስ ሰጠው እንግዲህ ኮሚቴው ያቃል ቡናን እንት እንደምትላቃና ያ ሲደረር ምን መጣብስት አው እንግዲህ ወደ ዋናው ቡድን ስታርቅ 500 ብር ነው ክፍያዬ ነበረው ለዋናው ቡድን ተጫዋቾች 1800 2000 ብር ማለት ነው ትልቁ ያገሪቷ ክፍያ በወቅቱ እንደዛ ነበር ደሞዝ ነው ደሞዝ በደሞዝ ብቻ ነው ነበረው የዛኔ እኔ ከ500 ብር በዛን ሰሞን ባሳየሁት ፐርፎርማንስ ወደ 1850 ብር አድጌ ነበር የክለቡ አንደኛ ተከፋይ ማለት ነው ለሌሎቹ ብዙ እየተጫወቱ ስለነበረ እና ከዚች ጎል በኋላ ወደ ቀድሞ 500 ብር ተመልሻለሁ ያ ጥርጣሬውም አለ እነሱ ጥርጣሬውም አለ ጨዋታውንም ያው ስለ በቃ ከጃችን ወጥቷል በዛሽ ጎል ስለዚህ ይሄ ሰውዬ ውስጡ ቡና ነው እኛ ጋር አካሉ ነው ያለው በሚል መንፈስ መሰለኝ ወደ 500 ብር ተደርጎ ከቡድኑም ታግጃለሁ ማስጠንቀቂያ ሰጥቷል ማስጠንቀቂያ አልሰጡኝም ቀጥታ ነው ወደ ውሳኔ እንትን ያደረጉት ያው የዛኔ ልጅነቱ ምንም አለ በጸጋ ነው የተቀበልኩት ግን ማስጠንቀቂያው ደብዳቤ ተልኳል ሰጥቷል ለሱ እሱ ነገር አይደለም ይሄ መረጃ በጣም የሆነ ሰው እጅ ነበር አዎ በላቸው ወይም ትንሽ የቡድን መሪያችን ነበር የቀድሞ ተጫዋች የኢትዮጵያ ንግድ ባንክ የብሔራዊ ቡድን ተጫዋችና የቡድን መሪ ነውና የሚያቀው ነገር አለ ከኛ ጋር ቢሲ ማብሮ ስለማሳለፈ የቡድኑም ተጫዋች ስለነበር ያው በመጫወት ውስጥ ያለፈ ሰው ይገባዋል እሱ ተረርቶታል ይሄ ትዛዙ የመጣው ከቦርድ ነው እና እንዴት ብዬ ልስጠህ ነው እሱ ማስጠንቀቂያው ለካ ቀድሞ ተልቋል እነሱ ስቴፑን ስለሚያቆ ስለነበረ ከማስጠንቀቂያው በኋላ ነው ቁጣቱ ይመጣው ከማስጠንቀቂያው በኋላ ነው እሺ እና ጎሉን ካገባው በኋላ ነው እንግዲህ ማስጠንቀቂያው ይመጣው እሺ በዛች 15 ቀን ውስጥ ምናምን ነገር እንትን አደረገው አፍኖ ይዞት መስጠት ሼም ይዞት ማለት ነው ለምን እሱ አናገረው ነበር እሺ በወቅቱ ሳናገረው አላመነበትም እሱ ምክንያቱም እንትን ነው እግር ኳስ የሚያጋጥም ነው ፕላስ ከኔ ጋርም ወዳጅነት ነበረን አድናቂም ነው አድራቂ የሚያቀውም ነገር አለ ነው ወዳይትማ የኛ እንትን ነው የሚለውበት ነገር ነበርና መስጠት አልፈለገም ብቻ ነው ቢሰጥ ምንድነው የሚያመጣው ነገር እንግዲህ እንደዛ ነበር እኔም ጥያቄ ከቢሰጠኝ ብትሰጠኝ ተነቀቃለሁ ወይም ጠይቃለሁ መጠየቅ ይችል ነበርና አስተሰርተሃል በሚል ዙሪያ አወራሁት እኔ እና እሱ ደግሞ ያው እንዳልኩ አክብሮቱም ፍቅሩም ምናምኑ ያንተን ወደ እንትን ያረግብኛል ሞራል እንዳይነካ ነው እንዳይነካ ሞራል እንዳይነካ አንተን ወደ ታች ውስጥልብኛልና ፍራቻ ነው ዝም ብለህ ስትሰራ እኔ እዛ ጨርሰዋለሁ ነው እሱ የቡድን መሪም ስለነበረ ግንኙነት ስላለው ከነሱ ጋር በዛው ጨርሰዋለሁ ጉዳዩን ነበር ያሰባው በኋላ ግን እሱ እንትን ብለው ስለነበረ አሁን ተበት ካንተ የተበክን ይመስላችሁ ማስጠንቀቂያ ሰጠት ተጠይቃለ እና ተቀጥቼም ራሱ 500 ብር ከተከፈለኝ በኋላም ራሱ ኖርማል የድሮ አይነት ዳይት ነው ማለት እኔ ለነዛል ነበር ማግር ኳስ የምትጫወት አምሩበታል ምናምን አይደለምና ምንም መጣጣረውኝ በኋላ ላይ ለቤተሰብ የለህም ወይ ከተቀጣው በኋላ ነው ነገር ከይሄ ከተቀጣው ብሩ ኦሬዲ ከተቆርጦ ማስተንቅንትሉ ከተቀጣቱ ከተላለፈ በኋላ መጥቼ ማላ ነገርኳቸው ከዛ በኋላ ለምን ትንሽ ልሁም አለች ወጣትነቱም አለ እንዳላጠፋው አቃለው እግር ኳስ ስለሆነ በእግር ኳስ የሚያጋጥም ነገር እነሱ ግን በሌላ መንገድ ላይ ይችላሉ እነሱ አይተውታል በቃ ቡና ይወዳል በቃ ቢቀጣም ለቡና እንትን አርጓለው ምንም ጥያቄ የለውም እንደዛ ነው እንጂ በኋላ ላይ በነገሮች ካለፉ በኋላ ደግሞ ስናወራ ያው ከቡና ጋር በተያያዘ ነው እንጂ እኔ ሙገር ላይ ቢሆን ወይም ሌላ ቡድን ላይ ቢሆን ብዙ እንትን አይኖረንም ነበር አሉ ግን ያው ምንም ማረግ አይቻልም ታፈሳይ ክፍል ታፈሰ እንግዲህ ከዛ በኋላ ተገናኝተን ያው ባለውለታዬ ነው ብሎኛል እንግዲህ እሱ ጠብቆ ጎሉን ያገባውና መጨረሻው ምን ተወሰነ ይሄኛው በቃ ተቀጣው 5 ወር ቆየ እኮ አይደል 5 ወር ቆየ 500 ብር በማግኘት 500 ብር በማግኘት 5 ወር ቆየ ሲዝኑ አለቀ የዛ አመት ውድድር አለቀ ከዛ አጋጣሚ ነው ውሌን ጨረስኩኝ እና ውሌን ጨርሼ ያው መልቀቂያ ጠየቅኩኝ በዚህ ተጋጭተናል ዞሮ ዞሮ ከቡድኑ ጋር ማለት ነውና ምልክ ያስጠይቅ አንድ አመት ይቀራል አሉኝ እና እሱ ደግሞ ትንሽ አላሳመነኝም አንድ አመት መቅረቱ ማለት ነው ለምን የፈረምክበት አይደል እንዴ አልፈረምኩም ምክንያቱም እኛ ያው ቅድም እንደነገርኩ ከቢዝ ታድግ የተቀመጠ ህግ አለ እና 3 አመት አገልግል ይላል ከዛ በኋላ ነው ክፍያዎች ጥያቄዎች መጠይቀውና
አንድ አመት አለ ሲሉ ብዙ አላሳመነኝም። ፌዴሬሽን ጋር ተማገተን አልኩኝ ሄድኩኝ። ከዛ ምላሽ ጠየቁኝ። ያው ሚለው ህጉ እንደዚህ ነው አሉኝ። እነሱም ስላቸው እነሱም ቴንዲሽ እንትን አለ። በወቅቱ ከአስታወስ 99 ዓመተ ምህረት ላይ የትናንትና ተጣሉ የህብረቱና ፌዴሬሽን እንዲህ ጸብ ነበረ። ክለቦች ተገንጥለው ወጥተው አበበ ቢቂላ ሄዱ። አበበ ቢቂላ ሄዱ እና ንግድ ባንክ አልተወዳደረም የዛ ውድድር ላይ። ስለዚህ ቡድኑ ዝም ብሎ ትሬኒንግ ብቻ ነበር የሚሰራው። ገለልተኛ ነው ገለልተኛ ነው አልተወዳደረም። እና ከህብረቱ ጋር ነው እንጂ እሱ ሊወዳደሩት የነበሩት የፌዴሬሽን ስር ያመኑ ናቸው። የክልል ቡድኖች እና እዚህ መከላከያ እዚህ ያለሽ ምናምን የተጫወቱ አሉ። እና ባንክ ግን አይሳተፍም ነበር። እና ትሬኒንግ ነው የሚሰሩት። ብዙም ኬር አልሰጣቸውም። የእኔ ጭቅጭቅ አለመስራት፣ ትሬኒንግ ምናምን አለመሄድ ምናምን ብዙም እንትን አልሰጣቸውም። እና በዛ መሀል እንግዲህ ከአራትና ከአምስት ወር በኋላ ያው እንግዲህ መልቀቂያው በዛ ጊዜ አይደለም ዳዊት በዛ ጊዜ አይደለም 97 ነው። ይሄ 99 ነው የሚሆነው። ይሄ 99 ነው። አዎ 97 ነው። ይሄ 98 ነው ኬዙ የተፈጠረው። አዎ 98 አንዴ 96 97 97 መጨረሻ ነው ያንተ ጉዳይ ይሄ የሚሆነው። አይ 98 መጨረሻ ነው። እሺ 98 መጨረሻ ነው ኬዙ የተፈጠረው። የቡና ላይ ጎላ ግብቼ ምናምን እንትን ያለው 98 ዓመተ ምህረት ነው። እርግጠኛ ነህ? አዎ ክፍሌ ቡና ነበር። ክፍሌ ቡና ነበር። ጥሩ። እሺ ክፍሌ ቡና ካለ ችግር የለም። ጥሩ ክፍሌ ቡና ነበር። እሺ እሺ። እና አይ 98 ዓመተ ምህረት እንትና ነበረ የቡና አሰልጣኝ አብርሃም ተክለ ሃይማኖት ነበረ። ኦኬ 99 ነው ክፍሌ ቡና የነበረው። እሺ ጥሩ። ከኔ ጋርም ኮንታክት ያደረገው የዛኔ ነው። እሺ ጥሩ። አሁን ቡና ከባንክ አሁን ጭቅጭቁ እንትን አለ ለቀቅ ለቀቁኝ። ጭቅጭቁ እንትን ያለው ይሄ የኔ ሰጣ ገባ እንደዚህ ምናምን ተመልሶልኝ ነበረ ብሩ። ከዛ በኋላ ነው ይሄ ብቻ አይደለም ከይዞ አሞኛል ብለ ሳጋሄደ ነበር። እሱም በጣም ሌላ እንደገና ደሞዝ አስቆረጠብህ። የመጨረሻ እኮ ተመልሶልኝ ነበር ያልኩህ ለዛ ነው። ኦኬ ጥሩ። ተመልሶልህ ከዛ በኋላ አሙኛል ብለህ ሻምበል በላኩ ነበር። ሻምበል በላኩ። እሺ ጥሩ። ምን ነግራችሁ በኋላ ተካካዳችሁ? አዎ ይሄ ነው እንትኑ። ያው እኔ ላብራራው በተወሰነ መልኩ። እሺ አብራራው። ከዚህ አሁን ከተከሰተው ኬዝ በኋላ ማለት በመጫወት በምናምን እንግዲህ ራሴን ያው በማሳየት ብሩን አስመልሼ ነበረ። እሺ ከዛ በኋላ በሂደቶች መሀል ሻምበል በላኩ የኢትዮጵያ ንግድ ባንክ አሰልጣኝ ሆኖ ተቀጠሩ እና ዝግጅት ወቅት ላይ ነው። ዝግጅት ወቅት ላይ እንግዲህ ያው ጉዳት ደረሰብኝ እዚህ ጋር ሪፕስ እ እነመሰንጠቅ ነገር ደረሰች። ያው በወቅቱ ነው የማውቀው ወጌሻ ወይም እንደዚህ ትሪት የሚያደርገን ይሳቅ ነው። ይሳቅ ጋር ለምን ትሄዳለህ? አጋጣሚ ስጢፋኖስ ስለሆነ ሰፈሬ ጨርቆስ ቅርብ ነው። ቡና መግባት ስለምትፈልግ ሰው ለማግኘት ሳቄ ቡና ወጌሻ ስለሆነ ብዙ ተጫዋች ሲፈርም ስለሚያነጋግር ያ ነው። አይ በዛ ሰዓት እሱ አልነበረም እውነት ለመናገር ማለት የረዱኝም ሰዎች ነበሩ። እርግጥ ነው ተጫዋቾች እኮ እዛ ጋ ሄዳሉ የብዙ እና እዛ ሄድ ምናምን የሚል እንትን ስለሰጡኝ ነው የሄድኩት እንጂ ከዚህ ጋር የተገናኘ ነገር አይደለም። እና በትክክልም ትሪት ያደርጋል ተጫዋችን እዛው ስለሆነ ላይፉ የይሳቅ ሰው ትሪት ያደርጋል በሚል እሳቤ እዛ ሄድኩኝ። እዛ እንትን እያልኩ እያለ ያው ቲሙ ደግሞ ይጠይቅ ነበረ ዳዊት የት ሄደ ነው አንድ ወር ያህል ታክክም ያለው እና ዳዊት የት ሄደ ሲል እኔ አላውቅም የሚል ምላሽ ሰጡ። እንዴ ነግሬዎት ምናምን ነገር ወረቀት ይዘና ምናምን አሉኝ። ይሳቅ ደግሞ ወረቀት አይጽፍም። የአሰራር ሂደቱ ነው የአሰራር ሂደቱ ያው ከነገና በነፃም ነው የሚያክመው ተጫዋቾችን። ስለዚህ ምንም አይነት ነገር ክፍያም ሳትፈጽም ምንም ሳትልም ወረቀት አይጻፍልህም። እና አይ እንደዚህ ነው እንደዚህ ነው ምናምን ይሳቅ ሄጄ ይህን ስል ነው እሱ ከሌለ ምንም ማድረግ አልችልም አሉ ሻምበል። ግን እሳቸው ከዛ መሄድን በምን ያውቃሉ? ምን ማረጋገጫ አላቸው? በቃል ነው የነገርካቸው እኮ እዛ ለመሆኑ ምን ማረጋገጫ አላቸው? ሄዶ ለኮሚቴ ዳዊት እዚህ ነው ሄዶ ብሎ ለማቅረብ እንግዲህ በወቅቱ ማለት ማሳከም ያለበት ቡድኑ ነው። እኔ በራሴ ነው እንግዲህ ራሴን ማስታመም የያዝኩት ማለት ነው። ምክንያቱም ቡድኑ ማሳከም ያለበትን የመጀመሪያ ቀን ሄጄ ከተናገርኩ በኋላ በየሶስት ቀኑ በየአራት ቀኑ እንገናኝ ነበር ከሻምበል ጋር እና ተስማምተው ነበረ። ማስቆም የሚችሉ ነበር። የመጀመሪያውና ሁለተኛው ቀን ሶስተኛው ቀን ላይ ማስቆም ይቻል ነበር። ለምን መሰለህ? ብዙ ጊዜ ተማሪዎች የማታ እንማራለን እያሉ ሌላ ቦታ ሄዱ ነበር እና ምናልባት ተጫዋች እንዲህ አይነት ነገር ስለሚሆን ጉዳቴ ምንም የሚታይ ነው። ኢቨን ከመተንፈስ ጋር በተያያዘ ምናምን ራሱ ቸገር ነበረ እና እንዲጎበጥም የማለት ነገር ነበረ። ይህን አይተዋል። ከዛ በኋላ ትሪት ነው የሚደረገው እና
እኔ አልዋሸውም፣ እንግዲህ ለራሴ ስል አልዋሸውም። እንደገና አስቀጣ ይሄ ነገር ድጋሚ ወደ 500 ብር አስመለሰኝ። ለሁለተኛ ጊዜ ግን ቆይ በመሀል ልጠይቅም፣ ያኔ በቡናው ኬስ ጎል በመግባቱ ኬስ ብዙ እንትን ተብሏል እና ቤት ውስጥ ምርመራ ተደርጓል? አይ እንደዛ አባት መርምረዋል? እውነቱን ንገረኝ ብለው እሱ አባት ሄደው ጠይቋል መሰለኝ። እውነት ነው እኮ። ከመጀመሪያ ግን ከአንተ ጋር መተማመን አላችሁ? መተማመን ምንድን ነው የተደረሳችሁበት ስምምነት? አሳምናችኋል? ይሄ እንግዲህ እኔ ከልጅነት ደግሞ ይዤው የመጣሁት ነገር አለ፣ ትንሽ ወደ ሀቀኝነቱ የማዘንበል ነገር አለ እና ይህንን ከፋዘር ነው የወረስከው ይባላል። ትንሽ አግሬሲቭ ነው እሱ። ለምን እንደዚህ ያልሆነም ለምን እንደዚህ ሆነ ምናምን የሚል ባህሪ ያለው አባት ነው እና እሱን ትንሽ እኔ ወስጃለሁ። እና ግን አይተዋል ጨዋታውን? አዎ ሴዶን ታዳሚ ነው እሱ። እሱማ ነው ግን አይተዋል፣ ያንን ጨዋታ አይተዋል፣ ስትሰጥም አይተዋል። እና ደግሞ ከእንደገና በእኔም ደግሞ በጣም ይተማመናል። ግን ምርመራ ተካሂዷል። አዎ አንተ እንደዚህ አታደርግም አለኝ እሱ። አንተ ግን ማወቅ አልፈለጉም? እስኪ እውነቱን ንገረኝ። እንግዲህ አንተ ቡና መግባት ትፈልጋለህ እኮ ግን ያውቃል። አይ እሱ እንደዛ ነው የጠየቀኝ። አንተ እንዳልከኝ ነኝ እዛ መሄድ ፈልገሃል ልብህ እዛ ነው። እኔም እንደተረጠብ አይ ነው አይደለም ማለት ቡና መጫወት እፈልጋለሁ አሁንም ቢሆን ጥያቄ የለውም። የዛኔም ቢሆን ጥያቄ የለውም። ነገር ግን በወቅቱ የተደረገው ነገር ግን ከእንትን የጸዳ ነው። እኔም ራሱ እኮ አላመንኩም። እኔም ራሱ ምንም እንደው ሙስና ምናምን ሳይባል እኔም ራሱ እንደው ይሄ ልጅ በትክክል እንዳደረገ ነው። እሺ ተወው፣ እሱ ፈጣሪ ያውቃል ያን ነገር፣ ፈጣሪ ያውቃል። እውነት ነው፣ እውነት ነው። አዎ እና እሱም ያው እንዳልከው ጥያቄ ያቀረበ፣ ግን ያው የኔ ምላሽ ያው እግር ኳስ ነው። እግር ኳስ ላይ የተከሰተ ነገር ነው። እንደዚህ አይነት እንደዛ ፈልጌ አይደለም ያደረኩት፣ ግን መጠየቅ ግን እፈልጋለሁ። በነገራችን ላይ እሳቸው ቡና ይደግፋሉ? ያኔ የቡና በጣም ቀንደኛ ደጋፊ ነው። ያኔ አዎ የቡና ደጋፊ ነበር። ግን በወቅቱ ባንክ ሲጫወት ይቀይራል። የባንክ ነው የዛ ቀን። እናት ስቴዲየም ይገባሉ? እንግዲህ እሱ ደግሞ ተደብቃ አንድ ሁለት ሶስት ጊዜ ገብታለች። ያው እኔ ትንሽ እኔ አልፈቅድም። ለምን? ያው እንግዲህ አዲስ አበባ ስቴዲየም ላይ የሚታወቁ ነገሮች አሉ። ትንሽ ለህፃናት፣ ለሴቶች፣ ለእናቶች ምናምን ስድቦች ምናምን ለባለቤቶቻችን አሁን ምናምን ምናምን የምንፈልገው ቦታ አይደለም። ስድቦች ምናምን አሉ እና ያንን እናቴ ያው ስድቡ እናትን ያማከለ ነው አብዛኛው እና እሱ ነገር እንድትሰማ አልፈልግም። ስለዚህ እንድትመጣ አልፈልግም። እሷ ደግሞ ሰዎች እየመጡ ያወሯታል ስለ እኔ፣ ልጅሽ እንደዚህ ነው፣ ልጅሽ እንደዚህ ነው ምናምን። ሰፈር ውስጥ ተለቅ ተለቅ ያሉ ስቴዲዮም የሚገቡ አሉ። ቅርብም ስለነበር እስጢፋኖስ ስለሆነ እኛ ሰፈር እና ብዙ ነገር ትሰማለች። ሲጨፈርም ትሰማለች፣ ሲሄድም ስትሰማ ሁሉ ነገር ታውቃለች። እናትም ቡና እንድገባ ይፈልጋሉ። ለምናኛለች እንድገባ። ከቤት ውስጥ የተጠነሰሰ ነገር አለ ማለት ነው? አይ ፋሚሊው ቡና ነው። እውነት ለመናገር ከወንድሞቼም ጭምር የቡና ደጋፊዎች እና እኔ ወጥቼም የቡና ናቸው። ጥሩ ተቆጣ እንዳገቡ እናት እንዳገባ ማለት ወደ ስቴዲየም? አዎ እኔ ምክንያቱም እኔ ነው የማውቀው ሴንሱንም እንትን የምለው ማለት እዛ ጋ አንዳንዴ እኮ የሚረብሽም ቃላቶች አሉ፣ ጨዋታ የሚያስወጡ ምናምን። ግን ዞሮ ዞሮ እናትን የማይወድ ሰው የለም። ብዙ ኢትዮጵያዊ የተለየ እንትን አለ ለእናቱ። በምን ትከታተላለህ ተደብቆ አለመግባታቸው? የማውቀው ነገር የለም። ሶስቱንም ቀን ራሱ ትንሽ ወንድማችን ነው፣ በጣም ትንሽ ስለነበረ እሱ እንትን ያደረገው ከማዘር ጋር ምናምን ብሎ በአጋጣሚ ሲያወራ በዛ ነው ያስኩት ቤት ውስጥ ስናወራ እና ከነገና ታያ አላልኩም ምናምናም ብዬ ሌላ ጊዜም ተደግሟል። እንደዚህ አሁንም ታያ አላልኩም ምናምን። ከዛ ግን በቃ ያው ማስገዘት ነበረብኝ፣ አስገዘትኳት። ከባድ ነው። እስቲ ወደ እንትኑ እንሂድ አሁን። ከዛ እንደገና 500 ብር ተቆረጠ። 500 ብር ገባ ከሺ 800 አይቸግርም? አሁን ክረምት ላይ በጣም ይቸግራል። ይቸግራል። እና ለዛ ነው እንዳልኩ ቦርዱ ይጠራኛል። እኔ ደግሞ የሚያቀኝ በደንብ የሚያቀኝ ሰው ከገንዘብ ጋር ያለው ነገር ብዙ አይደለውም። እስካሁንም ድረስ ያው መገልገያ ነው ኖርማል። እና ሙያውን ነው ብዙ ማስቀድመው። እና ለምን እንደዚህ ሆነ ለምን እንደዚህ ያልሆነ ምናምን ብዬ አልሄድም እነሱ ጋር። እና ጠርተው ቤተሰብ አለ ግን ለመሆኑ ምናምን አሉኝ። ዝም ስትል ብሩ ብሩ ይጎዳላ። በወቅቱ ደግሞ ብዙ ነገር ማድረግ ይችላል። አሁን ደግሞ ክረምት መጣ። ክረምት ታዲያ ክረምት መጣ ጭራሽ። እኔ ከሰፈሩ ወጥቷል ተብሎ ተጨብጭቦልኝ፣ ያው ቡድን ገባ ተብሎ ሰፈሩ ውስጥ ተወርቷል። ያው ያውቃሉ ያያሉ። ተመልሼ እነሱ ጋር መጣሁኝ። ወደ መንደር ትመጣለህ። ትሬኒንግ ማቆም ያለው በዚህ ጉዳይ በጉዳቱ ምክንያት እና ከተሻለኝ በኋላ ቅጣት ላይ ስላለውኝ አልሄድም አልኩኝ።
እንደገና ይሄ ማያሳመንም እኔን አላሳመነኝም። ስለዚህ አልሄድም ትሬኒንግ ብዬ ሰፈር ውስጥ ከድሮ ከምጫወትባቸው ልጆች ጋር አብሬ መጫወት ጀመርኩኝ ምናምን እና በቃ ጠሩኝ ምናምን። በወቅቱ የክለቡ ስራ አስኪያጅ አጥናፉ ነበር አሰልጣኝ አጥናፉ። እና እንግዲህ እሱ ስራ አስኪያጅ ሆኖ በነበረበት ሰዓት እንግዲህ ከእሱ ጋርም ትንሽ ሰጣ ገባ ውስጥ ገብተን ነው እንግዲህ መልቀቂያውን ያገኘሁት። ዞሮ ዞሮ መንደር ውስጥ ሆኜ እንትን ብዬ አልጠይቃቸውም አላገኛቸውም። የቦርድ የባንክ ቦርድ በሳምንት አንዴ ነው የሚሰበሰበው፣ ማክሰኞ ማክሰኞ። ይሄኛው ማክሰኞ ካለፈ የሚቀጥለው ማክሰኞ ነው። እና በእነዚህ እኛ ጋር እንዳንገናኝ የተፈለገ ነገር ነበር መሰለኝ። ብቻ ረጅም ጊዜ አልተገናኘንም፣ ግን መጨረሻ ላይ ጠርተው ቤተሰብ አለ ግን ምን አለ ግን አትረዳም፣ የሆነ ነገር ብታደረገ ለእናት ቡና ብትገዛ ለእናት የሆነ ነገር ማድረግ አትፈልግም፣ አታር ብታረግ ቤት ያውቃሉ ገንዘቡ መቆረጡ መጠየቅ እንዳለብህ አይነግሩህም። ተመልሼ ከእነሱ መቀበል ጀመርኩ አይደል እንግዲህ በ500 ብርም አልቀበልም እኮ እኔ። በአጋጣሚ የኢትዮጵያ ንግድ ባንክ ኤቲኤም የጀመረበት አካባቢ ነበር እና ሁላችንም ኤቲኤም ካርድ አውጥተናል። የባንክ ተጫዋቾች ራሱ ቲሙ እንዳለ ባንክ ኤቲኤም ነው የሚጠቀመው። እና አልሄድም እኔ ገብቷል ተብሎ ይነገራል፣ እኔ እጄ አልወስድም። ለምን በቃ ልክ አይደለም ብዬ ስላሰብኩ እዛ ደግሞ አምስት ሆኖም ካልወሰድክ ደግሞ ያው መንቀሳቀሻ ትፈልጋለህ። ከነሱ ሰራተኞች ናቸው በአጋጣሚ ሁለቱ። እንግዲህ ከነሱ ከነገና ልጅ ስራ የያዘ ተብሎ እንዳልተጨፈረ ድጋሚ ደግሞ ከነሱ መቀበል ተጀመረ። ጥሩ ወሰድክ፣ መልቀቂያህን ተስማማችሁ ወሰድክ። ሐሙስ ቀን ወሰድከው? ሐሙስ ቀን ማን ደወለ? ሐሙስ ቀን የወሰድኩ ቀን አጋጣሚ ክፍሌ ቦልተና የኢትዮጵያ ቡና አሰልጣኝ ነበረ እና ስልክ ደወለልኝ እና በጣም ነው ብዙ ጊዜ ምንትንላል ፍላጎት እንደነበረው ነገረኝ። እንግዲህ ትሬኒንግ ይጀምራለኝ ቡና ማለት ነው እና ሐሙስ ወስጄ አርብን የጀመርኩት ቡና ያው ውስጤ መሳ ስለነበረ ሄድኩኝ ጀመርኩኝ። አርብና ቅዳሜን ትሬኒንግ አደረግኩኝ። ቅዳሜ ቀን ያው ድርድር ማድረግ ስለነበረብን ያው ገንዘብ ያስፈልጋል። እኔ ደግሞ ብዙ ተመትቻለሁ በፋይናንሻል በጣም በቀረባ ነው እንጂ እና ያው ተደራደርን። ብዙ አመርቂ አልነበረም። ፍላጎቱ እንዳለ ሆኖ ትንሽ በጣም የወረደ ነገር ነው። መከላከያ እኮ እያነጋገሩ ነው አይደል እንዴ? አይ የዛን ቀን ነው ቅዳሜ ቀን ነው ደግሞ መከላከያ ኢንፎርሜሽን የደረሳቸው እኔ መልቀቂያ እንደወሰድኩኝ ቅዳሜ ቀን ሳሙ። እሁድ ቀን ጠሩኝ መከላከያዎች። አርብና ቅዳሜ በነበረው እንትን ድርድር ሂሳቡ በጣም ትንሽ ከኔ ጋር አይሄድም። ምን ያህል ነው እንግዲህ ከምታስተያየው ሁልጊዜ አገሪቷ ላይ ስንት ነው እየተከፈለ ያለው ነው እና በወቅቱ 40-50 ሺህ ምናምን ነው የሚከፈል የነበረው ለፊርማ። በኃይሉ ደመቀ 60 ሺህ ብር እዛ ደረጃ ደርሷል። እና ለእኔ 15 ሺህ ብር ነው ያሉኝ። እሱ ግሬ ቡና ገብቶ ነው ከሐዋሳ ቡና ገብቶ ነው። እና ቡና ራሱ እንደዚህ ይከፍል ነበር በሪከርድ ማለት ነው። ሌሎች ቡድኖችም ከዛ በላይ የሚከፍል አለ። ያው ብዙ ሪከርዱ እሱ ነበር የአገሪቱ ነበር። ልክ ነው 60 ነበር ያለ 60 ነበር ልክ ነው። እና እኔ ደግሞ ቢያንስ የሚጠጋጋ ነገር ያንግም በሆን ስንት ነው? 15 15 15ቷ ለሁለት ዓመት ነች። ለሁለት ዓመት አንድ ዓመት ተኩል አምስት ወሯን ጭማሪና አንድ ዓመቱን 15 ሺህ ብር ሲሉ ያው እምቢ አላልኩም። እውነት ለመናገር ገንዘብ ያስፈልገኛል ግን እምቢ አላልኩም። እስቲ ላስበት ምናምን በሚለው ነው እንትን ያለው። አርብ ቅዳሜ ቀን ይህን ነገር ሰሙ መከላከያዎች። እነሱ ደግሞ ከፌዴሬሽን ውድድር ላይ ይወዳደሩ ነበር እና ወደ 9 ጨዋታ ተጫውተዋል። 9 ነጥብ ነው ያላቸው እና ቡድናቸው ጥሩ ስላልነበር ተጫዋች እየፈለጉ ነበረ እና በአጋጣሚ ተገናኘን ያው መስመር ላይ። እንግዲህ እሁድ ቀን ነው ቢሮ ተከፍቶ ፊርማዬን እንትን ያደረኩት። እነሱ ለዛች ለአምስት ወሯ 15 ሺህ ብር እና የሶስት ወር ቅድሚያ ደሞዝ በሚል ተስማማል። እና ለአንድ ዓመት ተኩል 15 ሺህ ብር ግን አልቆረጥክም? ቆርጠ ጨርሰሃል ከቡና? አሁን እንትን ነው ይሄ የዛኔ አሁን በእንደዚህ በመሆኑ እንትን አይደለም አልቆመም። አስተካክሉና ኑ ነው እና እንደውም በወቅቱ የነበረው አምበል እድሉ ደረጀ ደውሎልኛል ስልክ። ይሳቅ ደውላልኛለች። አቶ ስንታየው የሚባሉ ስራ አስኪያጅ ነበሩ የኢትዮጵያ ቡና እንደራደር የሚል እንትን አመጡ። ነገር ግን በቃ በዛች እንትን ያው እንዳልኩ ልጅነት ነበረ ያው ምንም ጥያቄ የሌለውና በዛች እንትን ወደ መከላከያ አደላውኝና
ግን እሁድ ቀን ነው እኮ እሁድ ቀን እሁድ ቀን ነው ስራ አይጸድቅም። አዎ ግን ሰኞ ቀን ትሬኒንግ ጀምር ያለው ነው መከላከያ። ግን ሰኞ ደግሞ ደወሉ ቡና ደወሉ እኔ ትሬኒንግ ወጥቼ ስመለስ ደወሉ። እኛ ትሬኒንግ ላይ ያያለን እንግዲህ የቢሮ ያስተዳደር ስራ የሚሰሩ ሰዎች ሄደው አጸድቀውታል። በፊት አትሄድም ነበር ሲደውሉ ማስተካከያ ያለው። አዎ ማስተካከያ ያለው ግን አንተ በመሆኑ እንደራደር ነው ያሉት። አሁንም ደውለውም እኔ ኦሬዲ ያስተካከሉ ነበር ይመስለኝ። እኔ ያስቀመጥኩት የገንዘብ መጠን የለም በእርግጥ ግን አስተካክሉ ነው። እኔ ስንት ቢሰጡ ነበር እስከ ስንት አትሊስት ግማሹ አንድ 30 ሺህ ቢሆን 25 30 ሺህ ቢሆን ምንም አንድ አመት ከምናምን ነው 20 ቢሆን እንትን ያደርጋል ለማስተካከያ ነው ለመሰለ 20 ቢሆን ከመፈለግ 20 ቢሆን 15 ሺህ ነው አይደል 20 ቢሆን 5 ሺህ ነች ምጎሉ ያቺ 5 ሺህ ባንክ የቀጣህን ለማስመለስ ነው ለማስተካከያ ሺ 300-350 በየወሩ ይቆረጥብኝ ነበር እኮ ቢያንስ 5-6 ሺህ ምናምን ያንን ለማስተካከል ይረዳል። በደም እና ዘጋ እንዳልኩ ለድርድር ያስቀመጥኩት ገንዘብ የለም እኔ አስተካክሉ ብቻ ነው ያልኳቸው። ነገር ግን እንደራደር ነው አሁንም የሚሉት። እዚህ ጋር ደግሞ የተቀመጠ ነገር አለ ምናምን ቼክ አለ ምናምን ስለዚህ በቃም ልዩነቱ ከነገና ድርድር ላደርግ ነው ድጋሚ የሚሄደው ምናምን አልኩና በቃ ወደ መከላከያ እንትን አረኩ። ጥሩ መከላከያ ለቀሪው ጊዜ ለቀሪው አመት ለአምስት ወር ለስድሩ 15 ሺህ ብር ቼክ ነው የሰጠው። እሺ ገንዘቡን አወጣ። ምንድን ነው እንዳይት 15 ሺህ ብር ይዞ እንዴት ነው የሚራመደው ወደ ቤት እንዴት ነው የሚቀበል ሰውዬ ከቤተሰቦቹ የሚቀበል ከባንክ ነው ደግሞ ሄደው ሰርከው። እሺ ጥሩ ከንግድ ባንክ ነው። እሺ ቤት ሄድክ? ቤት ነው የሄድኩት ቀጥታ። እሺ ጥሩ እንግዲህ አሁን ለመንገድ ነው አይ ኢትዮጵያ ውስጥ ያለ እግር ኳስ ተጫዋች ከየት እንደሚመጣ ይታወቃል። አብዛኛው ከደሃ ቤተሰብ ልጅ ነው የምንገኘው። የደሃም እግር ኳስ ነው ይባላል፣ ጨዋታ ነው ይባላል ራሱ እግር ኳስ። እና ያው እንግዲህ ቤተሰብን ማስደሰት ትፈልጋለህ፣ ለቤተሰብ የሆነ ነገር ማድረግ ትፈልጋለህ ምናምንና ዝም ብዬ ስቲል አሁን በቅርቡ ራሱ ቤት ሄጄ ማዘር ምላት የነበረው ቋንቋ ነበረ እና ስታስታውስ ነበር አሁን ሰሞኑን ራሱ እና እኔ አይዞሽ ትልቅ ደረጃ ስደርስ ምናምን ብሩ ላይ ትረማመጃለሽ በብር ነው ምናምን እላት ነበር። ያው በልጅነት እንትን ማለት ነው እና የመጀመሪያ የታየችኝ እሷ ናት። እንግዲህ 15 ሺህ ብር ላይ መረማመድ ይቻል አላውቅም። ቀጥታ ግን ይዤ ማንን ያገኘ መጀመሪያ? ትልቅ ወንድምን ያገኘዋል። ትልቅ ወንድሜን አግኝቼዋለሁ። እንግዲህ ትልልቅ ወንድሞቻችንም ሰፈር ውስጥ ነው የሚውሉት። አጋጣሚ ያን ያህል ብር ይዞ ይመጣ የለም የለም እነሱም ስራ አልጀመሩም። እንግዲያው ልትበልጠው ነው ማለት ነው። አዎ ስራ አልጀመሩም። ታላቅ ሆኖ ስራ ያው 18 19 ላይ ያለ ነው እንደዚህ አይነት እንትኖች የተፈጠሩት። እና በቃ ያው ለማስቀየስም ሞክሯል መሰለኝ ማለት እንዴት ኬታ መጣ እንዴት ምናምን ብዙም ኢንፎርሜሽን የለውም። እንደዚህ ብር እንደዚህ ይከፈላል ለእግር ኳስ ከባድ ነው ብዙ እንዴ ምናምን እንዴት ምናምን ያው በቃ በእግር ኳስ በስራ አገኘውኝ እንደዚህ ነው ምናምን እና ማዘር ያው ልትረማመድበት ነው ምናምን ማዘር መጥተው አዎ አጅቦኝ ሄደሱ ታጅቤ ነው የሄድኩት ቼኩን ይዤ ምናምን እንደዚህ ነው ምናምን በቃ ያው እንግዲህ ለሰው እንዳትናገር ምናምን ለምን ቼኩ ከጠፋ ያው ብሩ ስለማይወጣ እንደገና ያው ተያይዘን ምናምን መታወቂያ ምናምን በእነሱ ነው የተጠቀምኩት። በቤተሰብ እንዲያርግብ ተብለን እዛ ጋር ፕሮሰስ አለው የራሱ እሱን አድርገን እንግዲህ ብሩን አውጥተን ያው እንግዲህ የሚጎዳድሉ ነገሮች ነበሩ። ቆይ አይደለም መጀመሪያ እንዴት ነው ለነማዝር የነገርካቸው? ተጨፈር አይደለም ተጨፈ እንዴ? በደንብ እንዴ ጎረቤት ሁላ መጥቷል። አጋጣሚ ታላላቆቻችንም ውጭ እንዴ ከውጭ ሰው መጣ ምናምን ነው የተባለው። ጨፈረው ድንገት ስለሆነ ተጨፍሯል። ደስታ ነበር ያው ያን ያህል በጣም ባላስታውስም በጣም ደስታ ነበረ። በጣም በቃ ያው በእሱ ነው ምናምን እንትን ነበር። ያው አንዳንዴ ቤት ውስጥ የተለየ እንትን የምታደርገው ሰው የለም። እሱ ነው የእኛን ቤት የሚቀይረው። እሱ ነው መጀመሪያ አሁን ሲቆጡ የነበረው አሁን ትእዛዝ ሰጪ ትሆናለህ ትእዛዝ ሰጪ ትሆናል። አዎ እንደገና ደግሞ ተመልሼ መጥቼ መውሰድም ጀምሬ ነበረ እና የመካሻው ጊዜ ስለሆነ ያው ደስታ ነበረ ምናምን ፌሽታ ነበረ ምናምን ያልነበሩ ፍሪጆች ምናምን ቴሌቪዥን ምናምን ምናምን ትንሽ 14 ነገር ነበረች ከፍ በል ተባለ ምናምን እንደሱ እንደ ነገሮች ተደረጉ። እንደዚህ አይገኝም ብለው ይገምቶ ነበር ይህን ያህል ነገር? አዎ እሱማ ኖርማል። እኔ አብዮት አደባባይ ላይ እንደ ከዚህ በፊት ማውሮቸዋለው ከሊስትሮች ጋር ከሉሰሪያ ዘሮች ጋር ምናምን የምጫወተው እና እንወጣበታለን እሱ ይሄኛውን ጨርስልኛውን ተጨፈረ ምን ተባለ
እቆጣ ነበር ለፈልጌ ነው የዛን ያው ምናም ነገር ዛ ሰፈር ውስጥ ምናም አምሽቼ ነው 3 ሰዓት 4 ሰዓት ያኔ ትገረፋለህ እገረፋለሁና ምገረፈውኮ ገንዘብ አያመጣም በሚል ሐሳቤ ነው ኳስ ጨዋታ አያመጣም ኳስ ጨዋታ አንተ ተምራ የሆነ ነገር ደረጃ ደርሰክ ምናም ቤቱን አንድ ስቴፕ ማሳደግ ነው እና በእግር ኳስ ገንዘብ ይመጣል አያስቡትም እነሱ የዱር እየሰራ ነው ምናምን የምን አይነት ነገር ነውና ዞሮ ዞሮ ግን 15ቱን ይዤ ስመጣ በምንድን ነው ግን ከየት እንዳመጣሁት ራሱ ብዙም እንትን አልነበራቸውም እንዲህ ያው እና ሰጠውክ ነው ምናምን ነው ምናምን አው ሰጠው ነው እንደዚህ ነው ለእንደዚህ አይነት አመት ምረት ምናምን እሱ ራሱ አይዲያው የላቸውም ማለት ለእንዲህ አመት ለእንደዚህ እንደዚህ ምናምን ዲቴል አሁን ቀደም ያወራው አገር ውስጥ ያሉት ያከፋፍል ስራት ያውቃሉ ሰራተኛ ስለሆነ እንዴ በደንብ ነው እንጂ የሚያቆጥ እንዲህ ተብሎ ደግሞ የለም ለእንዲህ ተብሎ የለም እነሱ ለሚጠሉት ነገር ደግሞ ተከፍሎ ክፍያ የለም ጥሩ መከራከያ ዘረመት የተስተካከለ ሄደ በደንብ ወዲያው በጣም የሚገርም ለውጥ አሳየ ወደ 5ኛ 6ኛ ሆነን እየጨረስነው 25 ቡድን ኦልሞስት እኔ ከገባው በኋላ ወደ 24 ቡድን አደገ ተቀላቀሉና ሚሊኒየም ገባ ሚሊኒየም ላይ ነው ውድድሩ የነበረው እንግዲህ ከእንደገና ድል አገኘ ማለት ነው ብዙ ጨዋታ የማግኘት እና ሊያርፍ ቅጣት መታገባ አይ መከላከያ ያያለው አላገባው አላገባ ኦኬ መከላከያ ያያለው ያያለው ኦኬ መከቡና ያያለው መከላከያ ያያለው ቡና ያያለው መከላከያ መታገባው ማለት ነው ጥሩ እና እዛና መጥሩ ሆናችሁ ከዛ በኋላ ወደ ደደቢት ሄድክ 2001 እና 2000 ዓመተ ምህረት እና 2001 ቆይ እንደገና ጥያቄ ቀረበ አሁን እዛና መት ሲያልቅ ጥያቄ ቀረበ ደሞ ሌላ ጥልዬ ነው ጨረስክ ዘናመት የዘናመት ጨረስኩኝ ኦኬ የዘናመት ጨረሼ ጥልዬ ፍላጎት እንዳላት ደውላ ነገረቼ በጣም ደስተኛ ነኝ አምስት ወሯን ከጨረስኩ በኋላ ማለት ነው ለአምስት ወር ነው የፈረጉትና ከዛ በጣም ደስተኛ ነኝ ምናል አልኳት እየጠበኳት ነበር ጥልዬ እንግዲህ በምን ባልታወቀ ምክንያት እንግዲህ ሷ አንተ መደወል ጀመርክ ኮዛ ደውላ እኔ ተስፋም ይቆረጥኩት ራሴ መደወል ስጀምር ነው ማለት ተፈልገህ መጀመሪያ ተደውሎልክ በኋላ ላይ ደግሞ አንተ ፈላጊ ሆነ ለመግባት ካለኝ ጉጉት አንጻር እኔ መፈለግ ስጀምር ነው የተሰጠህን ብላሾች ምናምን ያው ጠብቅ እንደዚህ ነው በዚህ ግንና ብሔራዊ ቡድን ምርጫ ተደርጎ ነበር እና ከብሔራዊ ቡድን ልጆች የመጀመሪያ ምርጫ እዛ ያሉ ልጆች ናቸው የሚባልኩስ እንትን ሲመጣ አይኔ ተመረጭ አይደለሁም ቢይ ስለአንተ አልተመረከም ብሔራዊ ቡድን አልተመረጥኩም ሱም ነግሯል አረ ኮሚቴ ቢራይብሉን ተጫዋቾች ናቸው ያዝ የተባለ ተብሎ ምናልባት ነገሩ እንደሱ አይነት ነገር አው ምክንያቱም የቡና አመራሮች ከዛ ቅድሚያ ለነሱ ሰጥ ለትልልቅ ተጫዋቾች ለቢራይብሉ ተጫዋቾች ቅድሚያ ሰጥ የሚል ነገር አለብኝና እሱን ግዴታ ማድረግ ስላለብኝ ትንሽ ታገሰኝ ጠብቀኝ ምናምን ነው ያ ደግሞ እንግዲህ ክረምቷ ነች የኛ የዙብር ወቅት እና እስከ መቼ እንደምትታገስ አታውቀውም ታገሰኝ አንተ እዚህ ጋር የሆነ ነገር ማግኘት አለብህና አጋጣሚ ግን እንዴት ነው መከላከያዎችም ድርድር ጀምረው ነበር አምስት ወራ ተላለቀችባቸው ለሚቀጥሉት ሁለት አመታት ድርድር ላይ ነበር እሺ በዚህ ሰዓት ነው እንግዲህ ጥልዬ ደወለችው እና ያው ቀድሚያ መተጣው ለቡና ነው ሁለት ለመናገር ግን መከላከያዎች ቅር እንዳይላቸው ስለዚህ ስደውልም አንተ ጥልዬ ጋር የሚሆን ስላልሆነ ያው መከላከያ ነው በስንት ብር ፈረምክ መከላከያ እንግዲህ በ40 ሺህ ብር 40 ለሁለት አመት በ40 ሺህ ብር ኦኬ እሺ እና ኦሬዲ በአጋጣሚ ግን የዛን ምን ነበር መድንም የጀተዋብዬ ነበር ያው አንዳንዴ ልጅነቱ እንዳለ ብዙ ጊዜ ያወራለውና መድንም ፈርሜ መከላከያ በድርድር ትንሽ ተጣልተን ነበር ሂሳብ አንድ ሰው 30 25 ምናምን እያሉ ስለነበር ዲየ መድን ይጀ ፈርሜ ነበር መድን ደግሞ በወቅቱ ገብረ መድን ኃይሌ ነበር እና ከነገና እዚህ ያስተካክሉልኝ ያው ብቻ የዛኔ ዝም ብለህ ትንትለፈ ተመልሼ የመጥቼ መከላከያ እንትን አደረኩኝ እሺ እና ለሁለት አመት ያው ጥልዬም ተበኳት የተወሰነ የሚሆን ነገር አይደለም እዛው ለሁለት አመት ቀጠልኩኝ ማለት ነው እሺ አሁን ከ90 ስንት ጀምሮም ቡና እየተባለ ሳይገባ ቀረ ጥሩ መከላከያ እንትን አልክና በመሃሉ ወደ ደደቢት ሄድክ እንዴ ነድከው እንግዲህ 2001 ዓመተ ምህረትና 2002 ዓመተ ምህረትን በመከላከያ እንደምቆይ ነው ማቀው የነበረው እንግዲህ 2001 ጨረሰ 2002 ዓመተ ምህረት ከገባ በኋላ አምስት ወር ያህል ተጫውቻለሁ የመጀመሪያውን ዙር አጋጣሚ ደደቢት ፕሪሚየር ሊግ ላይ የገባበት አመት ነው እና ፕሪሚየር ሊጉን እየመራ ነው ምናም በብዙ ነጥብ እየመራ ነው ሁለተኛ ዙር ግን ፍራቻ ነበራቸው እንዲህ እንዳይሆን ያው ልምድ ያላቸው ቡድኖች መተው ዋንጫውን እንዳይወስድብን የሚል ፍራቻ ስላለ ተጫዋች ይፈልጉ ሁሉም የተያዘ ነው የሚፈልጓቸው ተጫዋቾች ምናምን እና መከላከያና ደደቢት ደግሞ ያው እተማማች ድርጅት ነው
ማለት አንድ ላይ ነው ቦርዱ ተመሳሳይ ነው ምናምን እና ግን እኔ በማላውቀው እንትን ነው እኔ የማውቀው ነገር የለም እውነት ለመናገር የደደቢት አሰልጣኝ የነበረው ውበቱ ነው እሱ እንትናን ባገኝ ብሏል እኔ ተጠርቼ ቢሮ በቃ ከአሁን በኋላ የደደቢት ተጫዋች ነህ ተባልኩ ከመከላከያ ከመከላከያ ማለት ነው ተጫዋቾቹ ያውቃሉ አያውቁ እኔ ሲነገረኝ ነው እንትን የተባለው ማንም ሰው አያውቅም እንግዲህ የሚያውቁ ወደ ቢሮ አካባቢ የሚሄዱ ሰዎች በኋላ ለተፈጠረ ሁኔታ እኮ ልጠይቅ ነው ጥሩ ነህ ቡድን ውስጥ ህብረታችሁ ጥሩ ነህ ከልጆቹም ጋር ጥሩ ነህ ፈልገህ ነው የሄድከው አይደለም ጥላችሁ አልሄድክም ጥያ አልሄድኩም ግን ያው በመሄዴ እውነትን ለመናገር ተናደዋል ተጫዋቾቹ ምክንያቱም በጣም እያደገ የመጣ ቡድን ነበር በጣም ቲሙም ጥሩ ነው አንተም ጥሩ እየጎላ ሄድክ ነበርና እንደዛ ነበር እዛ ጋር ደግሞ አንተና መሃል ሜዳ ላይ ማማን ነበር እኔ ፋሲካ ከቡና የመጣው ፋሲካ አስፋው መሳይ ወይም እና ኤልያስ የሚባል ልጅ ነበር አዎ ጥሩ ነበር ሚድፊልድ በጣም ጥሩ ሚድፊልድ ነው በጣም መነጋገር ያየው ነው ቡድኑ ከዛ ተነቅሎ ሲወጣ ትንሽ እንትን ያደርጋል ጥሩ ብሩ እንዴ ነው ደደቢት ስገባ እንግዲህ እዚህ እንዳልኩ 40 ሺህ ብር ነበር የተከፈለኝ እዛም ስገባ ያው እንደዛው ለድርድሩ ለአምስት ወር ነው እሺ አሁን እስከ 2000 የዛን ጊዜ አሁን ለሁለት ዓመት ለመጫወት ፈርማል መከላከያ ወደ ደደቢትም ብገባ የመከላከያ ክለብ ነው ማለት ነው ስለዚህ ብር ሊከፈል አይገባም ይፍርማ አይገባም ግን ወስዳል እኮ ወስጃለሁ እንግዲህ ይሄ በረከት ያመጣው ከላይ እኮ እግር ኳሱ እንደዚህ አይነት በረከቶች ይዞ ይመጣል እሺ እና ያው መጠቀም እንዳለብኝም ያምናሉ ቡድኑን በትክክል እንዳገለግለም ዝም ብሎ ይሄ ስለሆነ የተባልኩት አይ ከነሱ የመጣ ነው ጥሩ አመራሮች ነበሩ በወቅቱ የነበረውና ከነሱ የመጣ እንትን ነው ወደዚህ ስትሄድ ዝም ብሎ አይደለም የምትሄደው እንደዚህ አይነት ጉርሻ ይደረግልሃል ስለዚህ ምናምን ከዚህ በኋላ እዚህ ተጫዋች ነህ ምናምን ተባልኩኝ ያው ጥያቄ እኔ አልተጠየቅኩም ለመናገር ብሩም ግን ያው አስፈላጊ ነበረ በጣም ከእንደዚህ ቤተሰብ ለመጣ ሰው አስፈላጊ ነው ብሩና እንዴ በጣም ደስ ይለኛል ቡድኑ እየመራ ነው ምናምን ደስ ይለኛል ምናምን ብዬ ብሩንም ተቀብዬ ድጋሚ ገባሁኝ ግን ኮቴ ደረቅነ ኮቴ ደረቅነኝ ያው በጣም ተንሸራቶ እኮ አይ ለቡና አስቀምጨው እኮ ነው ተንሸራቶ ነው የመጣውና ከላይ ነው ደደቢት አዎ አሰልጣኝ ለውጥም ተደረገ ከአንድ ጨዋታ በኋላ እኔ ከገባው ከአንድ ጨዋታ እኔ የፈለገኝ አሰልጣኝ ነበረ አንድ ጨዋታ ነው ቡድኑ ነው የመራው እኔ ከመጣው በኋላ ያ እንትን ቡድኑን በጣም ረበሸው ከዛ በኋላ ያው መንሸራተቶች በጣም መጡ ጥሩ አሁን እዛ ቲም ውስጥ የመከፋፈል ነገር ነበር መከፋፈል ስለ አንተና ልጆቹ ጠብ ነበራችሁ ነበራ እሺ ጥሩ ሲሱ ንገረኝ እውነት ነው ምንድነው እኔ አሁን አስተዳደጌ ያለ አይደል ይሄው አብዮት መስቀል አደባባይ ምናምን ያደኩትና ቪና ጨዋወት የሚባለውም ለቡና ይባል ነበርና ያው ተቀራርበው የሚለውን ነገር መቀራረብ ስለምወድ በህብረት ይዞ መሄድ ስለምወድና እንግዲህ እዛ ደግሞ አታስረዳም እኮ ያውቃሉ እዛ ደግሞ እነ ጌታነህ ምናምን ነው አጥቂዎቹ የነበሩትና ተመስገን የሚባል አጥቂ ነበር 20 ጎል አግብቶ ካስታወስክ እንትን ዓለም ዋንጫ ላይ ሄዷል የአፍሪካ ዋንጫ የዓለም ዋንጫ የሳውዝ አፍሪካ እና ቶፕ ናቸው በወቅቱ የነበሩት አጥቂዎች እና ለእነሱ ቶሎ ቶሎ ኳስ ይድረስ ነው ቡድኑ እና እዛ ደረጃ የሚያደረሰን ይህ ጨዋወት ነው እኔ ደግሞ አዲስ ጠቡ እሱ አይደለም እኮ ሚድፊልድ ላይ ያሉት እነ ኤፍሬም ናቸው ሙልጌታ ናቸው እነፋችሁን ምናምን ናቸው አይደል እንዴ እነሱ ከኋላ ይዞ እሱ ነው ጠቡ አይደለም እንዴ እሱ ነው አይ ተያያዥነት ስላለው እሺ በል ንገረኛ ተያያዥነት አለው ምክንያቱም ቶሎ ይሰጡና ቶሎ እንሰጥና ኳሱን ከዛ ወደ ሜዳችን ላይ ነው ድሮፕ ምን ወደ ኋላ እንወርዳለን ይሄ ደግሞ እኔን አላስማማኝም ምክንያቱም እንዴት ለፕሪሚየር ሊጉን እየመራን የተሻለ ቡድን ሆነ እንዴት ነው ለቲም ለቀህ ሜዳ ላይ መተምታፈገው እዛውና አፈነና አቀማለን ችሎታ አለን ሁላችንም እዛው አፈነን እዛው ቀመታን ማግባትም እንችላለን ከነገና እድል ከሰጠው ሁሉም ቡድን መጫወት ይችላል አቅሙን ማረግ ይችላል ጤና ቡድንም ቢሆን እግር ላይ ከተቀመጠ ይችላልና ያ ነው ያላስማማኝ እኔ እና የመስብ ሰባ ተቀመጥንበት አንተ ደግሞ ጨቅጫቃ ነህ በዚህ እኔ ትንሽ አው እና እንትን አላለም አልተስማሙም እኛ ይሄን እዚህ ድረስ ያመጣኝ አጋጣሚ ሙልጌታ ምህረት ፈቹል እና ኤፍሬም ዘሩ ናቸው ሶስቱ አራተኛ እኔ ነኝ እና የነሱ አጫዋወት የለመዱት እንደዛ ነው የመጡበት መንገድ ደግሞ እነሱ ውጤታማ ናቸው ከውጤቱ ጋር አይደለም እኛ ግን እንዴት ነው የምናሸንፈው ነው ከዛ በኋላ እኮ መንሸራተት ጀምረን ነበር
ያው እንደዚህ አይነት አጫዋት ይዛ ረጅም ላትሄድ ትችላለህ። እና እንዴት ነው ምናምን ትንሽ ጭቅጭቅ ተፈጠረ። ስብሰባ ተቀመጠን። ያው አንድ ስለሆንኩኝ እኔ ወደ እነሱ ና ተባልኩኝ። 24 ነበራችሁ፣ 23ቱ ወደ ብዙሃኑ ነው የምትመጣው። ወደ ብዙሃን ነው የምትመጣው። ሽማ ማን ነው? ኮከቤና እንትና ያነጋገራችሁ? ጸጋ ጸጋ ዛብና ኮከቤ። እሺ። እና ያው ልክ ነው፣ ሀሳቤን ደግፈውታል። የኔን ሀሳብ ግን አንድ ነህ፣ ብቸኛ ነህ። ምክንያቱም ለብዙሃኑ ተገዛ ለብዙሃን። ወደዛና ተባለ። ያው ልክ ነው፣ ሎጂካሊ ስታስበው ወደዛ መምጣት ይሻላል። ግን እኮ አንተን ቢከተሉ ይሻል ነበር። በዛ ነገራቸው እየገባባቸው እንትን እያደረገ በጣም ተንሸራተተ ቡድኑ። በቃ በጣም ተንሸራተተ። እና እንዳልኩ የአሰልጣኝ ለውጦችም አሉ። እንደገና ይሄ አጫወትም ያው አያዛልቅም እና ትንሽ እንትን አለባቸው። ከዛ ትልቁ ፕሮብሌም የነበረው ምንድን ነው፣ ወርደን የምናገኘውንም ኳስ ቶሎ ለአጥቂዎቻችን ነበር ምናየው የምናገኘው። ያ ማለት ቶሎ ሰጠን ማለት ነው። እነሱ ካገቡት አገቡት፣ ከሞከሩ ቶሎ ተቀማን እና ምንለፈው ይበልጣል በሰው ለሰው ይሰጠ ምን ለፈ ምን ለፈው ይበልጣል። ይሄ እኔም ብዙ አላስማማኝም። ያ በቃ እንትን አድርጎ በቃ በዛ የተጀመረ እንትን ደስ ሳይል አለቀ። ቆይ አላለቀም። መከላከያና ላልፈው ነበር። እሺ አታልፈው። መከላከያና ትልቁ ቀውጥ የሆነው መከላከያና ደደቢት ተጫወቱ። ቅድም የጠየቅኩት ጥያቄ ነበር። ልጆቹ ሁሉም ሊደበድቡ መጡ። ሁሉም በቃ ያው እንደተባለው እኔ ከገባው ሰዓት ጀምሮ በአጋጣሚ እግዚአብሔር ፈቅዶ ቡድኑ በጣም ለውጥ አምጥቷል። መከላከያ በጣም በቃ የሚታይ ቡድን ሆኗል። ብዙ ተመልካቾችን ማግኘት ጀምሯል ምናምን እና ያን እንትን የተቋረጠው ያንትን ነው የተቆረጠው እና እዚህም አልተሳካም እኮ እዚህም አልተሳካም። እዚህ እንደዚህ አድርገህ ከሄድን ሄደና እና ብትሄድም ደግሞ አይነት ነገር አለ ብትሄድም የእኛ ቡድን ያሸንፋል የኛ ቡድን እንትን ነው የሚል ነገር ነበረ። እና ትንሽ ፋይት ነበረው ጨዋታው። በጣም ዱላ ነበረ። ሁሉም አንተ ላይ ነበር ሰነዝሩት። በጣም ነበረ። እና በዛ እንትን ውስጥ እኔ ያው ከቁጥር ውጭ ሆንኩኝ ማለት ከባድ ነበር ለእኔ። ሁሉም ተጫዋቾች ሊመቱ ከመጡ ትንሽ ከባድ ነው ለአንድ ተጫዋች። እና ያው የሚገባኝ ነገር አለ ከወጣው በኋላ ምናምን፣ ግን እንደዛ ነርቨስ ውስጥ እንደዛ ነርቨስ ሆኜ ምናምን ባለውበት ሰዓት ዳኛውን ትንሽ ተናገርኩትና ከጨዋታ ውጭ ወጥቼ ነበረ። ቆይ አሁን መቀየር ፈልጓል አሰልጣኙ። እኔ ከጨዋታ ወጣሁ። ከጨዋታ ወጣሁ ማለት ከሪትሙ ወጥቻለሁ እና ኦልሬዲ መውጣት ነበረብኝ። በቀይ ልትወጣ ትችላለህ በሚል እሳቤ እንደዛ ኦልሬዲ የሚገባው ልጅ አጋጣሚ ፈቹል ነበረ እና አሟሙቆ እየጠበቀኝ ነው እንደዚህ እና እኔ እየወጣሁ ነው መንገድ ጀመርኩ። መስመሩ ላይ እንግዲህ ሆኖ እንግዲህ የሚገባ ተጫዋች ብዙ ነገር እኮ ይዞ ነው እንዲያረጋሉ ብሎ እያለ ነው መስመር ላይ ቆሞ ከአራተኛው ዳኛ ጋር ይገባ ነው። ሶስተኛ ተቀያሪ ነኝ እኔ። በአጋጣሚ 2-0 መርተን ነው ሁለት እኩል ይሆን ነው እና ያ ትንሽ ነርቨስ አድርጎኛል ምናምን የልጆቹም ነገር አለ እየጠበቀኝ እያለ ዳኛውን ትንሽ ተናገርኩ። ያን ያህል የከፋ አይደለም። ያው እነሱም ራሳቸው ይከፋል እንዴ ቀይ የሚያሳይ በምን ምክንያት እንዳይት አዎ ማለት እኔ ድብደባ በጣም ደርሶብኝ ነበረ። በጣም እኔ ከምታወቅበት አጫወትም አስወጥቶኛል። እኛ ሁሉ አይተናል እንግዲህ ምንድን ነው እየተባለ እኮ ነው አሁን ከአንተ ልስማ እንጂ ምንድን ነው ምክንያቱ? ልክ ነው። እና ተናድጄ ስለነበረ እውነት ለመናገር አልሰደብኩትም። እሱ ቢጠየቅም መናገር ይችላል። አይ አልሰደብኩትም፣ እውነት ለመናገር መጀመሪያ ወደ ዳኛው ነው የምንሄድ። አንተ ተቀያሪ መውጣት ነው። አይ በአንተ ምክንያት ነው ይሄ ነገር የሚደረገው። እኔ የምቀየረው በአንተ ምክንያት ነው። ዳዊት ክፉ ነገር ትናገራለህ አንዳንዴ። ቅስም የሚሰብር አብረን ተጫውተናል እንዴ? ቅስም የሚሰብር ነገር ትናገራለህ። እንግዲህ ተጫዋቾች አሉ እናገራለሁ ምስል ማለት በቃ ዓለም እዚህ ዓለም ላይ አይደለ እንደ ያለ ነው። ምን አይነት ነገሮች እናገር ማለት አታዩም እንዴ? ሊጉን ሌሎች ሊጎችን አታዩም እንዴ? እንዴት ፕሮቴክት እንደሚደረገው ምናምን ተማሩ እንጂ ምናምን፣ ሰላማዊ ንግግር እኔ ተማሩ እንጂ ምናምን ተማሩ። አሁን ያናድዳቸዋል። ተማሩ እንጂ እዩ እንጂ ምናምን አሁን ያናድዳል። እሱ አይደለም የዛን ቀን እሱ አይደለም። እንደዚህ አይነት ነገር ነው የምናገረው። ግን ዞሮ ዞሮ እንደዛማ ቢሆን እንግዲህ እስካሁን ያለኝ ሶስት ቀይ ነው ይህ ሁሉ ዓመት ተጫዋቼ። እንግዲህ እንደዛ ባይሆን ብዙ ነገሮች ይከሰቱ ነበረ። ግን ዞሮ ዞሮ ምንድን ነው በሁለት ቢጫ የሚያየውበት የወጣውበት ጊዜ አለ። ይሄኛው ግን እንዳልከው ልጁ እያሟመቀ ነው እየጠበቀን ነው። እንግዲህ ያው ፈጣሪ ዛኔ እንትን አድርጎኛል፣ ሆት አድርጎኛል። ያው እንትኑ በጣም ተነስቼ ነበር፣ ከፍ ብዬ ነበረ እና ያው ትንሽ ወርወር አደረኩ። ብዙም አላስታውሰውም፣ ግን መጥፎ ቃል እንዳልሆነ አውቃለሁ። ከዛ በኋላም ስለተገናኘን ከዳኛው ጋር ማለት ነው ለምን ዝም ብላ አልወጣህም ነው እሱ ምንት ነው አጋጣሚ አሁን ኮሚሽነር ነው የዛኔ የነበረው ዳኛ እና
አውርተንበታል በጉዳዩ ዙሪያ ላይ ግን ያው እሱም ባትናገር ይሻል ነበር በሚለው ተማመነ። እንግዲህ ልጁ ተመለሰ። ሊቀየር የነበረው ልጅ ሶስተኛ ተቀያሪ ስለነበርኩኝ እኔ በማል ይቀየር ጥሩ አሁን እሱም ተመለሰ አንተም በቀየጣ ሌላ ደግሞ ድብድብ ተጀመረ እዛ ጋር። እሺ ምንድነው እሱ እንግዲህ ምንድነው እንትን የተባለው የተጀመረው የነበረው ድብድብ ይሄ ቀዩ ሲመጣ ጌታነህ እንግዲህ ያው የነበረው ነገር አለ እንዳልኩ ሜዳው ላይ ጌታነህ ደግሞ ትንሽ ራሱን መቆጣጠር አልቻለም። ሮጦ መጥቶ ብንሸነፍ ባንተ ነው ምናም አይነት ነገር አለ። አንተም ተናገርከው? አዎ ብንሸነፍ ባንተ ነው ምናም ስለው እኔም ተመላለስን። ያው ምንድነው ቀጥታ እንግዲህ ሆኔ ካሜራ ላይ አንዳንዴ የማይወሩ ነገሮች ይኖራሉ እና ተመላለስን። የክፍለ ሀገር ልጅ አልከው? ውይ አላልኩት። አይ ዳይስ ራሱ እኔ ክፍለ ሀገር ልጅ ነኝ አንዴ ስላለው ክፍለ ሀገር ልጅ ነው። አይ ከአዲስ አበባ ውጭ አይደል የክፍለ ሀገር እያለ ያበሳጫቸዋል። ተነካ ታደርግና ጨዋታ እንዲበላሽ ታደርጋለህ። እሺ ተናገርከው? አይ በአብዛኛው እነሱ ነው የሚያደርጉት ነው ጨዋታ የማበላሸቱ የነሱ ነው በብዛት። እንግዲህ ወዲ ያንድ ክለብ ሁለት ተጫዋች ሲደባደቡ ወይ ደግሞ ለመደባደብ ሲያደርጉ ብዙ ጊዜ እንትን አይልምና ትሬት ነው። እኛ እንግዲህ ስናይዛን ትሬት ነው ይመስል ምንድነው እያለን ነውና ምንድነው እሺ የተፈጠረው? አበቃ እሱ እንግዲህ እሱ ተናዷል። ምክንያቱም ሮጦ ነው የመጣው ከዛ ወደ ማህሚራው አጥቂ ቦታ ላይ ነው ያለው። ሮጦ መጥቶ ነው ብንሸነፍ ባንተ ነው ምናምን ያው ስድቦች እኮ ይኖራሉ እኮ። አዎ ተሰራደባል ተነጋግራል። ያው ሆት ሮጠን ስለሆነ ምናምን ሙቀት ስላለ እዛም አላበቃም። ሲጀመር ራሱ ጨዋታውም አልቆ መልበሻ ክፍል ውስጥ ቀጥሎ ነበረ። እዛም እና ግን እዛ ያው ያለው ነገር ዳኛውም ምንም እሱንም ማስታገስ ስለነበረበት እንትን አደረገው። ወጥቼ በጣም እልህ ውስጥ ነው ያለው። ልጆቹ አለ ልትጣሉ ነበር? አዎ የልጆቹ አዎ። ግን የተጣላ የለም እንደዚህ። ግን ማን ያሸንፋል ብትደባደቡ? እንግዲህ ብልሃት ይኖራልኛል ብዬ አስባለሁ። ጉልበተኛ ጉልበትም አለው። አዎ በዛ ላይ ጥሬ ጉልበት ነው ያኔ ከደቡብ ጥሬ ጉልበት ነው ያለው። እና ማን ያሸንፍ ነበር? እኛ ደግሞ ፈልገን ነበር ይውጣላቸው ምናምን ነገር። ተመልካች እኮ አንዳንዴ ይህንንም ማየት ይፈልጋል። እና ይውጣላቸው ምናምን ቢሉም ግን ብትለቁ ኖሮ እንተቃቀፍ ነበረ። ግን ማን ያሸንፍ? እኔ እንግዲህ ያው እንዳልኩ እኮ በፊዚካሊ ያለው ነገር ወይ ወደ ዲፕሎማሲ ልገባ እችላለሁ። እዛ አካባቢ ደግሞ ኮርና እንጨትም ምናምን አለ አለ። አይ እንግዲህ እንደባደባለን ብዬ አልጠብቅም። ሆነን ለመናገር ያው ትሩ እንዴ ነገራችሁ እኮ የድብድብ ነው የሚመስለው ምናምን። ያው ገላጋዮችም አሉ ትበርዳለህ ወዲያው እንትን እንጂ እንደዚህ ሜዳ ላይ ተያይዘ የሆነ ሰው መክረዋል። የቀድሞ ተጫዋች አትፍራ፣ ተደባደብ፣ ገላጋ አለ ብሎ እንግዲህ በእኛ አይነት ቁመት በእኛ አይነት ፊዚካል ያሉ ሰዎች አሉ፣ አጠር ብለው ቀጠን ያሉ እንትኖች። አንዱ ተጫዋች ነው እንግዲህ እንደዚ አይነት ፊዚካል ያለው ሰው ነው። እሱም ገላጋ ያለ አጋዥ እሱ የእሱን ታክቲክ ነው እስከ በፊት የሚጠቀመው የነበረው ሲጫወት በነበረበት ሰዓት እንደዚህ አይነት ነገር አልፈራም አለ ሲመክረኝ ማለት እንደዚህ አይነት ነገር እኔ ከተገና ከተፈጠረ አልፈራም አለ። ምክንያቱም 11 ነው አይደለ? ሁለት ነው የምትጠላው። 10 20 ገላጋ ያላል፣ ዳኛው አለ፣ አራጋቢው አለ፣ ምኑ አለ። እና ወደ አንዱ የሚሄድ አድቫንቴጅ አለ፣ ወደ 3 4 ሰው የመሸሸግ እንትን አለ። ስለዚህ መተህም አንድ ነው የሚመጣው ምት፣ ወይ ደግሞ ላትመታም ትችላል፣ ቀድመህ መሮጥ ነው ነው ያው የእሱ እንደዚህ ነገር እንዳትፈራ ትቀድምና ወደ አገላጋይ መግባት ነው እና እንዳትፈራ ያው ጆክ ነው ዞሮ ዞሮ። እሺ በዲፕሎማሲ እና በምናምን ያለውን መካከል እንወሰደው። መልበሻ ክፍል ምን ተፈጠረ እንደገና? ከዳይ ጋር ያደረግነው ቆይታ አላለቀም። ሳምንት ተመልሼ እስክመጣ እዚሁ እንገናኝ። መልካም ሳምንት እንላችሁ።